እንኳን ወደ ገብረ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮዎችን ስለ ቀድሞ መረጃ እንደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉልኝ እያልኩ ቀጥታ ደረስኩላችሁ ቪዲዮ የማለፍ ይሆናል። አሁን ላይ የደረሰ መረጃ አለ ከሜጀር ማለት ነው። በ28 ኖቬምበር ላይ ሊስት እንደሚደረግ ኦኬኤክስ ላይ ተናግረዋል ማለት ነው። ስለዚህ እሱን የምንመለከት ይሆናል ማለት ነው። ቪዲዮን ላይክ አድርጉና ጀምሩት፣ ቀጥታ ወደ ቪዲዮ እናልፋለን። እንደምትመለከተው ሜጀርስ እንግዲህ ዛሬ ላይ አዲስ መረጃ ወጥቷል ማለት ነው። ኦኬኤክስ ላይ ኖቬምበር 28 ሊስት እንደሚደረግ እንዲሁም ደግሞ እሱ ብቻ እንዳልሆነ ሌሎችም ኤክስቻንጆች እንደሚወጡ ተናግረዋል ማለት ነው። ይህንም ደግሞ ታስክም ላይ ያስቀምጠውታል ማለት ነው። ገብታችሁ ወደ ውስጥ ማየት ትችላላችሁ። ኦኬኤክስ ካላችሁ እንግዲህ 10,000 ፖይንቶችን ማግኘት ትችላላችሁ ማለት ነው። ስለዚህ ቀጥታ ወደ ውስጥ ገብተን የምንመለከት ይሆናል ማለት ነው። እዚህ ቦታ ላይ እንደምትመለከቱት እንግዲህ በታስክ መልክ አንጥተውታል ማለት ነው። እዚህ ቦታ ላይ ወደዚህ ገብተን እንመለከተዋለን ማለት ነው። 10,000 የሚሰጥ ታስክ አንጥተዋል ማለት ነው። እንደምትመለከቱ ኦኬኤክስ ብለው ስለዚህ ኦኬኤክስ ላይ ሊስት እንደሚደረግ ተናግረዋል። እንደምትመለከቱ እንግዲህ ይህን 10,000 ፖይንት ሁላችሁም ያው እንደምትወስዱ እርግጠኛ ነኝ ማለት ነው። ይህን እንግዲህ ቲክቲክ እያደረጋችሁ መውሰድ ትችላላችሁ ማለት ነው። እነዚህን ፖይንቶች መውሰድ እንችላለን። ወሌታችን እንግዲህ ኮኔክት እናደርጋለን ኦኬኤክስ ዋሌት ጋር ማለት ነው። ኮኔክት ካደረጋችሁ ቀጥታ ክሌም ማድረግ ትችላላችሁ። ሚኒ አፑ እና ዋናው አፕ አለ። ስለዚህ ከሁለት አንዱ እናንተ ኦኬኤክስ ላይ አብሮ የሆነውና ይሄ ማለት አብሮ የሆነውና ይችኛዋ ደግሞ ለብቻዋ ያለችው ዋሌት ማለት ነው። ሚኒ ዋሌቷና ኦኬኤክስ ላይ ያለው ማለት ነው። ኦኬኤክስ ላይ አብሮ ያለው ስለሆነ ዌብ ስሪው ላይ ያለው ስለሆነ ዌብ ስሪው ላይ ኮኔክት አድርገዋለሁ። ይህን 10,000 ፖይንት መውሰድ እንችላለን ማለት ነው። ስለዚህ እንደዚህ አድርጋችሁ እንደምትመለከቱት ይሄ ኦኬኤክስ ላይ ያለው ነው፣ ራሱ ላይ ኤክስቻንጅ ላይ ያለው ነው። ዋሌት ኤክስቻንጅ ዋሌት የሚለው ዌብ ስሪው ማለት ነው። ስለዚህ እዚህ ቦታ ላይ እንደምትመለከቱት አፕዴት ምናምን ይላችኋል። እዚህ ቦታ ላይ ኮኔክት ትሉታላችሁ ማለት ነው። ኮኔክት አልኩት እንደምትመለከቱት። ስለዚህ ኮኔክት ዳለ ማለት ነው። ስለዚህ አሁን ይህን ፖይንት ይሰጠኛል ማለት ነው። ከዚህ ወጣለሁኝ ወደ እንደምትመለከቱ ዋሌት ኮኔክት ብሏል። ቪዚት ፔጃችንም ቪዚት አድርግለኛል። ኦኬ ይሄኛውም ደግሞ ላይክ አድርግለኛል። እንደምትመለከቱት ሪፔስት አድርግለኛል። ከዛ በኋላ ክሌም ትላላችሁ ማለት ነው። ስለዚህ አሁን ፖይንታችንን አግኝተናል ማለት ነው። ፖይንታችንን ሰጥቶናል ማለት ነው። ቀጥታ ወደ ውስጥ እንግባና እንደምትመለከቱት ክሌም እንላለን። አሁን ላይ ፖይንቱን ሰጥቶናል ማለት ነው። ብዙ ጊዜ ሞክረሃል ይላል፣ ግን ዝም ብሎ ነው ፖይንቱን ይሰጣችኋል ማለት ነው። ቀጥታ በዚህ መልኩ የዛሬውን ታስኩንም ማግኘት ትችላላችሁ ማለት ነው። ስለዚህ ሜጀር ላይ 14 ቀን ብቻ ነው የቀረም ማለት ነው። በ28 ሊስት ስለሚደረግ ሁላችሁም ታስኮችን እየገባችሁ በየ8 ሰዓቱ እንዲሁም ደግሞ ዴይሊ ያሉትን ታስኮች መፈጸም ይኖርባችኋል ማለት ነው ጋይስ። ስለዚህ ይሄ ኤርድሮፕ እንግዲህ በጣም አሪፍ ኤርድሮፕ እንደሚሆን ብዙዎች ግምት እየሰጡት ይገኛሉ። ስለዚህ ሁላችንም በ14 ቀን ውስጥ በጣም ጥሩ ነገር ሰርተን ሊስቲንግ ቀኑን የምንጠባበቅ ይሆናል ማለት ነው። እንግዲህ እነ ባይናንስ የሚሳተፉበታል ተብሎ የሚገመተው ኤርድሮፕ ነው። ተጨማሪም ቦነሶችን የምናገኝበት ይሆናል። አስ ኤንኤፍቲም ነንበሮችም ሊመጡ ይችላሉ። እንደምትመለከቱት ሜጀር ሜዝ የሚልም ካሚንግ ሱን ይመጣል ብለዋል ማለት ነው። ስለዚህ ይህንን ኤርድሮፕ እንግዲህ ከዚህ በኋላ ያሉትን ቀናት ወጥረን ልንሰራ ያስፈልጋል ማለት ነው። ጊዜያችንን ማባከን የለብንም ማለት ነው። 14 ቀን ማለት በዛም ብዙ ቀን ነው። ከ14ቱ ቀን ውስጥ ግን የሚዘጋበትም ሊኖር ስለሚችል ምክንያቱም ከ14ቱ ቀናት ውስጥ 8 ቀን ምናምን ቢኖረን ነው። ስለዚህ ይህንን ኤርድሮፕ እንግዲህ ወጠር አድርጋችሁ ስሩ ላለሁኝ። ለዚህ ቻናል ግን አዲስ የሆናችሁ ካላችሁ ሰብስክራይብ እንዲሁም ደግሞ ላይክ ኮሜንት እያደረጋችሁ ቻናሉን እንድትደግፉልኝ እያልኩ የዛሬውን ቪዲዮ በዛ አበቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ።